ሰላም ሰላም እንደና የተከበራችሁ የአባባ ሚዲያ ዩቲዩብ ቻናል ተከታታዮች እንኳን ወደ ቻናላችን በሰላም መጣችሁ ይላል ወደ ቤተሰብ ዛሬ አንድ አጠር ያለች መረጃ ይዘላችሁ መጣናል ብዙዎች የሚጠይቁት ጥያቄ ጓደኛዬ እኔን ስልክ ጠልፎ ሲሆን ሁልጊዜ ሳወራ በጣም ሰጋለሁ ፍሬ ሆኜ ስልኬን ማውራት አልቻልኩም ድንገት ተጠልፎብኝ ሁን ብዬ ሁሌ ሰጋለሁ ምናምን ያላችሁ ብዙዎች ልጆች ይህንን ጥያቄ ትጠይቁታላችሁ በተጨማሪ ደግሞ እኔ ዋትስአፕ ቫይበር ኢሞ እየተጠለፉ እንዴት ነው በኖርማል የምናወራው ስልክ የማይጠለፈው ለምትሉት kunitysoftware.com ድረገጽ ያገኘው ነውን መረጃ እንግዲያውስ እንዴ በዚህ መልኩ ጀባ ብለን ላችኋል ስለዚህ እንድትከታተሉ ዘንድ በአክብሮ ተጠይቃችኋል እስከ ዛሬ ልማዳችሁን ቀነስ አርጉትና ይሄን መረጃ ከሰማችሁ በኋላ ኮሜንት ስጡ አስተያየት ስጡ መረጃውን ከሰማችሁት በኋላ ኮሜንት ስጡ ባካችሁ ቀድሚያ ይሄ ቪዲዮ እንደደላችሁ ኮሜንት ለመስጠት ባትቸኩሉ አሪፍ መስለናል ያው የተለመደው ባህሪያችን ስለሆነ እስኪ ዛሬ ባህሪያችን እስኪ ጋታ እናርግና መጀመሪያ ይሄንን መረጃውን እንስማና ከዛ በኋላ ደሳልና አስተያየት ከታች ብንሰጥ አሪፍ መስለናል ምክንያቱም አስተያየት ማለት ያው ባየነው በተመለከትነው ነገር ላይ ሐሳባችን ማስቀመጥ ነው እኛ ልማዳችን ገና እንዳየነው ነው እና እንደመጣልን ነው ለኮሜንት የምንሮጠው ስለዚህ ባካችሁ መረጃውን ካሰማችሁት በኋላ ኮሜንት ብትሰጡን አሪፍ ይመስለናል ማለት ነው ወደ ገደለው ስንገባ ለዋትስአፕ ቫይበር ኢሞ እየተጠለፉ ይሄ ስልክ የማይጠለፈው ለምንድን ነው ላላችሁ ይሄው ከዩኒቲ software.com ያገኘነው መረጃ እንደዚህ ይላል ለዋትስአፕ ቫይበር ኢሞ ድንገት በእኛው ቸልተኝነት ሊጠለፉ ይችላሉ ለናል ያ ማለት በቃ በእኛው ቸልተኝነት ያው እኛ ለስልካችን ግድባን ሰጥ የትም ቦታ እየጣልን ከህን የትም ቦታ ስልካችን ያስቀመጥን የምንህድ ከሆነ በአጋጣሚ አንድ ሰው ወስዶት እኛን ስልክ ጥሮ በዛ ላይ አስገብቶ ቨሪፊኬሽን ኮዱ ምናምን እሱን ፕሮሰስ ጨርሶት ድንገት የእኛ ስልክ ሊጠልፍብን ይችላልናል የመዋሳፈን በዛ መንገዱ ሊጠልፍብን ይችላልናል ግን ይሄኛው ከሩቅ እኔ አሁን እዚሁ ሆኜ አገር ቤት ያለኝ ጓደኛዬ ስልክ አልያም እዚሁ ቅርብ ያለውን የጓደኛዬ ስልክ እንዴት ነው የምጠልፈው ኖርማሊ በሳንቲም የምናወራው ስልክ እንዴት ነው የምጠልፈው ለምለው ጥያቄ እንግዳውስ ደረገጹ ይህን ብሏል በተአምር በኖርማል የምናወራው ስልክ አይጠለፍም ብለናል በእርግጥ እዚህ ቅርብ ያለ ነው ልጠለፍብን ይችላል እሱም አንድ አፕሊኬሽን አለናል ጎልድ ኮል ሪኮርድ አፕሊኬሽን ነው ጎልድ ኮል ሪኮርድ ለናል አፕሊኬሽኑ የእሱን አፕሊኬሽን አስፈላጊ ሆኖ ከተገኘ በቀጣይ ቪዲዮ ይዘላችሁ የምንመጣ ይሆናል ያ ጎልድ ኮል ሪኮርድ አፕሊኬሽን መጥለፍ በፈለግነው ስልክ ውስጥ እሱ ሳያይ እናወርደውና እዛ ስልክ ውስጥ ያን አፕሊኬሽን ሂድ እናረጋዋለን ያ ማለት እንዳያይ እዛ ስልክ ውስጥ እንደብቀዋለን አፕሊኬሽኑ የምንዘጋው በፓተርን ነው ከዛ በኋላ ያ ስልኩ ባለቤት ያን አፕሊኬሽን አየውም እሱም ያወራቸውን ነገሮች እንዳለ ሪኮርድ ያደርግልናል ከዛም አጋጣሚ ስልኩን አግኝተነው ያንን ሪኮርዱን ከፍተነው እሱ ያወራቸውን ነገሮች እንዳለ መስማት እንችላለን ለናል ያ ይሄ በቅርብ ያለ ሰው ነው በጎልድ ኮል ሪኮርድ አፕሊኬሽን ቅርበት እዚው አጠገቤ ያለ ጓደኛዬ ስልክ ወስጄ እንዲማረግ ይችላለሁ እሱም በዳይሬክት መጥለፍ አልችልም እኔ በራሴ ስልክ እሱ የሚያወራቸውን ነገሮች መስማት አልችልም አልችልም ደግሞ አይቻልም ያለ መረጃ ሁለተኛው ደግሞ እዛ ሀገር ቤት ያለን ስልክ እንዴት ነው የምንጠልፈው ላላችሁ በታምር ስፋ ይጠለፍም ድንገት በኢሰብአዊ ምነት በሆነ መልኩ አንዳንድ ልጆች አሉ በጣም አንዳንድ ሶፍትዌሮች በጣም ኢሰብአዊ በቃ የሰውን መብት በጣም የሰውን ስነ ልቦና በምነካ መልኩ ድንገት ቴሌ አካባቢ የሚሰሩ ጓደኞች ሊኖሩን ይችላሉ እንላል እነሱ ያው የማንም የሁሉን ሲስተም ስለሚቆጣጠሩ ድንገት ስልካችንን ሊጠልፉ ይችላሉ ለናል ለነሱ በጣም ቀላል ነው ምክንያቱም እነሱ እዛ ሶፍትዌሩ አካባቢ በጣም የማንም ስልክ ስለሚቆጣጠሩ በእነሱ መንገድ ሊጠለፍ ይችላል እንጂ እኔ እዚህ ሆኜ እኔ ራሴ እዚህ ሆኜ የጓደኛዬ ስልክ የትም እሷ የትም ትሆን ከየትም መጥለፍ አንችልም አይቻልም ለመረጃው ስለዚህ ውድ ቤተሰብ ዛሬ
አንዳንድ ሂቶች አሉ። እኔ ከማንም ጋር የማወራው ስልኮች በጣም ያሰጉኛል። ድንገት ባሌ ወይ ማሊያም ጓደኛ የጠልፎት ቢዬ በጣም እሰጋለሁ፣ በጣም እፈራለሁ። ለምትሉት ድንገት እንደዛ ምትፈሩ ከሆነ ከዚህ ሁለተኛ ቪዲዮ ተመልከቱ። አሪፍ ቪዲዮ ሰርተንላችኋል። እሱም የተጠለፈን ስልክ እንዴት ከተጠለፈበት ቦታ እናወጣዋለን የምለውን አሪፍ መረጃ ከታች ሰርተንላችኋል። ስለዚህ እሱ እንድትከታተሉትና ከስጋታችሁ ነጻ ትሆኑ ዘንድ በአክብሮት እንጠይቃለን። ስለዚህ ለጠየቃችሁ ጥያቄ ምላሽ ያገኛችሁ ይመስለናል እና ሀሳብ አስተያየታችሁን ከታች ኮመንት ስር ጻፉልን። ስለተከታተላችሁን ከልብ እያመሰገን በሁለተኛው ቪዲዮ እስከምንገናኝ አብሮነታችሁ አይለየን። ያላ ሰላም ዝነት እናንተ አይለያችሁ ይላል። እንወዳችኋለን። ለሌላኛው ቪዲዮ እስከምንገናኝ ባባይ ሰላም ሁኑልን።